ሲልጆችን ከመደርስባቸው አካላይና ሞራላይ ጥቃቶች መከላከል ለተወሰኑ አካላት ብቻ የሚተው ጉዳይ አይደለም ሁሉንም የብረተሰብ ክፍል ይመለከታል አየውንና የሰማውን ለህግ በማቅረብ አጥፊው እንዲቀጣ የተሳሳተው እንዲታረም ማድረግ አንድ ዘመን ያስተሳሰብ ካለው ዜጋ የሚጠበቅ ኃላፊነት ነው ይህንን መሰል ስር የሰደደ ችግር ለመቅረፍ ሚዲያው ከፍተኛውን ሚና ይጫወታል የኛ የሁላችንም ድምጽ የሬዲዮ ፕሮግራም ደግሞ በመዲናችን አዲስ አበባና በአማራ ክልል የሚተላለፍ የሴቶችን ሁለንተናዊ ህይወት የሚዳስስ አዝናኝና አስተማሪ የሬዲዮ ፕሮግራም ነው ፕሮግራሙ ሙዚቃ የሬዲዮ ድራማና ቶክ ሾውን በማቅረብ አስፈላጊውን መልእክት ለአድማጮች ያስተላልፋል አምስት በታዳጊና በወጣትነት እድሜ ክልል ውስጥ የሚገኙ ሴት ድምጻያንን ካንጋፋ አርቲስቶች ጋር በማጣመር የሙዚቃ ክሊፖችንም ሰርቷል። አቤት የተሰኘው ሙዚቃ ምርጥ የ2013 ነጠላ ዜማ በሚል በለዛ የሬዲዮ ፕሮግራም ያድማጮች ምርጫ በአንደኛ ደረጃነት አሸናፊ ለመሆን በቅቷል። የኛ የሬዲዮ ድራማና ቶክ ሾው አራተኛ ምራፍ እሁድ ጥቅምት 23 ቀን 2007 ዓ.ም ምረት መተላለፍ ይጀምራል። ግን ኢንተርቴይንመንቱ እንዳለው ይቀጥላል ድራማው እንዳለው ይቀጥላል ቶክ ሾው ላይ አይ ቲንክ ትንሽ ለየት ያለው በዚህኛው ሲዝን ላይ አይ ቲንክ መጀመሪያ ሁለት ሲዝን ላይ በጣም ትኩረት ያደረግነው በጣም የሚታወቁ ሰዎች ነበር። አይ ቲንክ በዚህ ሲዝን ለማድረግ ነው እውነተኛ ሰዎች ህብረተሰቡ ሰምታቸው ሪሌት የሚያደርጓቸው ሰዎች የእነሱ ታሪክ በብዛት ያቀረብ ናቸው። ስለዚህ አይ ቲንክ ትልቁ ለውጥ ቶክ ሾዋችን ላይ እንግዶቻችን ሁሉም ፌመስ አይደሉም። በአገር ውስጥ የሚገኙ አሪፍ አሪፍ ስራ የሚሰሩ ኢንስፒሬሽን የሚሆኑ ካራክተሮች ናቸው። ስለዚህ ምንም ፎርሙላውን ብዙም አልተለወጠም። ግን አይ ቲንክ ኢትስ ጎን ቢ በጣም ኤክሳይቲንግ ሲዝን ዲስ ይር። ፕሮግራሙ ለውጥ እንዲመጣ የሚሰራባቸው ያለ እድሜ ጋብቻ ያለ እድሜ እርግዝና ጾታዊ ጥቃትን የመሳሰሉ ችግሮች ሲሆኑ ይህን ጥረት ይበልጥ የሚረዳ ድጋፍ ካምቦ ውሃ ጠበል ለፕሮግራሙ አላማ ሲባል ተበርክቶለታል። ፕሮዳክታችን በደንብ ስር ሰዶ በየቦታው ስለሚገኝ የኛንም ሰፖርት እናደርጋለን በማለት ከፕሮዳክታችን ጋር ደግሞ በደንብ ኮንሰርቱ እንደሚገኝ ስለገባል በደንብ ሰፖርት ልናደርግ የተነሳ ነው። የመጀመሪያችን ስራ ነው። ስፔሻል ነው። ፔንቲሽናችን ስፔሻል ነው። ለኛኛ የሰጠ ነው እና አንተ ጎሉ ሜክ እናደርጋለን ብለን እንገምታለን። አምቦሃ ጠበል ከምርት ቀደምትነቱ አንጻር በአገራችን ክልል ከተሞች ተደራሽ ነው። 5 ሚሊዮን ጠርሙሶች ላይ የየኛን አርማ በማተም ዝግጅቱንም አከባዷል። በሃያ መኪኖች በመታገዝም ከኖቬምበር 4 ጀምሮ ለ6 ሳምንታት የሚቆይ የምርት ስርጭት ያደርጋል። ድርጅቱ በአዲስ አበባና በአማራ ክልል የተለያዩ ቦታዎች የየኛን አርማ ያለበት ቢልቦርድ በትልቁም ይሰቅላል።